ወደ ቀዳሚው ዜና አልፋለሁኝ። በ2020 ጃፓን ኦሎምፒክ ለማለፍ የመጀመሪያ ማጣሪያ ጨዋታን ያደረገው የኢትዮጵያ ወጣት ቡድን አሸንፏል። ከ23 ዓመት በታች ብሔራዊ ቡድኑ የሶማሊያቸውን በአዲስ አበባ ስታዲየም አስተናግዶ 4-0 በሆነ ሰፊ ውጤት ነው ያሸነፈው። በመጀመሪያዎቹ 15 ደቂቃዎች ወደ ግብ ለመቅረብ ቢቸገርም ወደ መልበሻ ክፍል ከማምራታቸው በፊት አማካዩ ከናን ማርክነህና አጥቂው እስራኤል ሸቱ 2-0 ኢትዮጵያ እንድትመራ አድርጓል። በሁለተኛው አጋማሽ የተቻለ መንቀሳቀስ የቻለው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ተቀይረው ወደ ሜዳ በገቡት አማኑኤል ገብረ ሚካኤልና አቡበከር ሳኒ ተጨማሪ ግቦች ማሸነፍ ችሏል። የመልሱ ጨዋታ ከሳምንት በኋላ በጅቡቲ ይካሄዳል። በዚሁ ጨዋታ ላይ ጎል ያስቆጠረው አቡበከር ሳኒ በሰራው ጥፋት በቀጥታ ቀይ ካርድ ከሜዳ ተሰናብቷል።